ሰላም ሰላም፣ ይህ ውድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? አለሁ እግዚአብሔር ይመስገን። ናቲ ነኝ ከናቲ ቲዩብ። ዛሬ ቆንጆ ነገር ይዤላችሁ መጥቻለሁ። የዛሬ 5 ዓመት ኦልሞስት ወደ 500,000 ዶላር ባለቤት መሆን የምትፈልጉ ከሆነ ይህን ቪዲዮ እስከ መጨረሻው ተከታተሉ። ተመልሼ እርግጠኛ የሆንኩበት የቢትኮይን ማግኛ መንገድ ነው ይዤላችሁ የመጣሁት። ይሄ ክሪፕቶ ታብ ይባላል። እንደምታዩት ፌሱ ላይ ማይኒንግ ስፒዱ ላይ ማክስ አድርጌ ማይን እያደረግኩ ነው ያለሁት። ማለት እኔ ዴይ ቱ ዴይ ላይፌን እየቀጠልኩ ነው። ላይክ አሁን ዌብ እጠቀማለሁ፣ ሶሻል ሚዲያዎች እጠቀማለሁ እና ምንም ማድረግ አይጠበቅብኝም። ይህን ሶፍትዌር ኢንስታል አደረግኩኝ፣ ከዛ ስራዬን መስራት ጀመርኩ። በቃ ሶሻል ሚዲያዎች፣ የተለያዩ ሶሻል ሚዲያዎች እከታተላለሁ። ኦልሞስት ሙሉ ቀን ማለት ይቻላል ጊዜን ማጠፋው እዚህ ላይ ነው። ስለዚህ እንደዛ በማድረግበት ሰዓት በውስጥ የክሪፕቶ ታብ ቢትኮይን ያስብልኛል። በጣም አሪፍ ነው። ትንሽ የምትባልም አይደለችም፣ ብዙም የሚባል አይደለም፣ ግን ቢትኮይን ይሰጠናል። አሁን እዚህ ፌስ ፔጁ ላይ እንደምታዩት ይሄ ቢትኮይን መጠን ላይክ 4 ወር ሆኖታል። እንደዚህ ማይን ማድረግ ከጀመረ 4 ወር አካባቢ ሊሞላው ነው እና በ4 ወር ውስጥ ይሄን ያህል ቢትኮይን ማይን ማድረግ ጀምሬያለሁ እና ስታዩ ትንሽ ሊመስል ይችላል፣ በጣም ትንሽ ሊመስል ይችላል፣ ግን የቢትኮይን ገበያው አሁን በሚገርም ሁኔታ እየሄደ ነው የሚገኘው። ቢትኮይን ዓለም ላይ ብዙ ሰዎች ተጠቃሚ እየሆኑ ነው። ተጠቃሚ በየአመቱ እያገኘ ነው፣ እየጨመረ ነው። ተጠቃሚ ቁጥር በጣም እየጨመረ ነው እና በዛ በጨመረ ቁጥር ደግሞ ፍላጎት ስለሚጨምር ዋጋው ደግሞ በጣም ይወደዳል፣ ዋጋው በጣም ይንራል። ስለዚህ አሁን ይህን ማይን አድርጎ እስኪጨርስም ኦልሞስት 1 አመት ቢፈጅበት አንድ ቢትኮይን ለመሙላት ሊፈጅ ይችላል እና ከዚህ በኋላ ቢያንስ 8 ወር እንደዚህ ቢጨምር 8 ወር ያህል ደግሞ ዋጋው እየጨመረ ነው የሚሄደው። ስለዚህ የዛሬ 8 ወር በጣም የጨመረውን ዋጋው ዊዝድሮ አድርጌ ወደ ገንዘብ ልቀይረው ብል እንኳን መጨመር እችላለሁ እና አሁን ራሱ በሚገርም ሁኔታ ዋጋው ስንት መሰላችሁ? ወደ 9000 ዛሬ በዚህ ሰዓት፣ በዚህ 24 ሰዓት ውስጥ ማለት ነው። ቢትኮይን 9190 ዶላር ተሽጧል። ሀይስቱ እንደዛም እያለ ለውስቱ ደግሞ 9075 ዶላር ተሽጧል። ላስት ፕራይስ የመጨረሻው ወይም ደግሞ ማክሱ እንትኑ 9145 ተሽጧል፣ ዛሬ ማለት ነው። ተሽጧል፣ ተገዝቷል። ስለዚህ ቢትኮይን በዚህ ያህል ይጨምራል፣ ይቀንሳል ማለት ነው። እና ቢትኮይን እድገቱ ማለት ተፈላጊነቱ በጣም እየጨመረ ነው። ተፈላጊነቱ በጣም የጨመረበት ምክንያት ደግሞ ተጠቃሚው እና አሁን በዚህ ሰዓት ያለው የቢትኮይን መጠን አልተመጣጠንም። ኦልሞስት በዚህ ሰዓት ወደ 21 ሚሊዮን አካባቢ ቢትኮይን አንዴን የተመረጠው ተመርቷል እና ያ የተመረተው ቢትኮይን ደግሞ ወደ 5 ሚሊዮን አካባቢው ተጠቃሚው ገዝቶ አስቀምጦታል። ማለት እንቅስቃሴ ላይ አይደለም፣ እየተንቀሳቀሰ ያልሆነ ቢትኮይን ነው ማለት ነው እሱ። ስለዚህ በዚህ ሁኔታ ደግሞ ወደ 16 ሚሊዮን የሚሆን ቢትኮይን ነው አሁን እየተንቀሳቀሰ ያለው። አለማችን ወደ 36-37 ሚሊዮን ሚሊዮነሮች አሏት። የእነሱ ፍላጎት አለ። ላይክ ይሄ ተጨማሪ ጉልበት የማይጠይቅ የስራ አይነት ስለሆነ ሰውም ፈላጊውም እየጨመረ ነው፣ ሚሊዮነሮቹም እየተጋደሉ ነው ይሄን ለማግኘት ማለት። በጣም የሌለ ፍላጎቱ እየጨመረ ስለሆነ 16 ሚሊዮን ብቻ ደግሞ ቢትኮይን ካለ አስቡት። ኦልሞስት በቃ በየአመቱ በእጥፍ እያደገ የሚመጣ ነው ማለት ነው። ስለዚህ አሁን ላሳያችሁና እንደምታዩት እዚህ ጋር ቢትኮይን አሁን ላይክ ወደ ስንት ነው? ወደ 9000 ብያችኋለሁ አይደል? ስለዚህ ወደ 9000 የተሰጠ ነው 2000። እዚህ ጋር ደግሞ የሚለው ቢትኮይን ፕራይስ ኩድ ሂት 500,000 ባይ 2025 ይላል። በ2025 500,000 ዶላር ሊደርስ ይችላል ዋጋው በዚህ አይነት። ስለዚህ አስቡት አሁን 2025 ከዚህ በኋላ 5 ዓመት አለው። ሜይ ቢ የዛሬ 5 ዓመት አይፈጅም፣ ፈጀ ቢባል እንኳን ይሄ ቢትኮይን አንድ ለመሙላት የዛሬ 5 ዓመት 500,000 ዶላር ባለቤት ትሆናላችሁ ማለት ነው። አስቡበት፣ ቀላል ነገር ነው። እናንተ ምንም የምታወጡት ነገር የለም፣ ወጪ አይኖርባችሁም። ስለዚህ ቀላል ነገር ነው፣ ስልክ ካላችሁ። የሚገርመው ደግሞ የስልክም አፕሊኬሽን መሆን ይችላል። ስልካችን ላይም ኢንስታል አድርገን መጠቀም እንችላለን፣ ብቻ የራሱ ሊንክ አለው እና አስቡበት፣ ወጪ ሳታወጡ ዴይ ቱ ዴይ ላይፋችሁን እየቀጠላችሁ ጀስት ይሄ ክሪፕቶ ታብ ምክንያቱ ምንድን ነው? እንዴት ሊሰጠን ቻለ የምትሉ ከሆነ አዲስ የመጣ
ነው ዌብ ብራውዘር ነው ማለት ብዙ ጊዜ አልሆነም እና ራሱ ማስተዋወቅ ስለሚፈልግ ነው ተደራሽነቱን ማስፋት ይፈልጋል ስለዚህ ብዙ ጊዜ እና ደግሞ አፊሊየት ፕሮግራምም አለው ስለዚህ ሰዎች ይሄን ዌብ ብራውዘር ለሰው ሰጀስት ያደረጉ ምናምን እነሱም የሆነ ነገር ትንሽ ይምጡን ቢትኮይን ያገኛሉ ስለዚህ ይሄንን አስቦ ነው ተደራሽነቱን ለማስፋት ነው ቢትኮይን ለሰው ይሁን ደግሞ ለተጠቃሚዎች እየከፈለ ያለው እና አሁን ሊንኩን ፈልጋለን ወይ ደግሞ መጠቀም ፈልጋለን የምትሉ ካላችሁ ሊንክ ዲስክሪፕሽን ስር ላይ አለላችሁ ግቡና ኢንስታል አድርጉት በጣም ቀላል ነው አጠቃቀሙ just install አድርጋችሁ እንደ ክሮም ወይም ደግሞ እንደ ፋየርፎክስ መጠቀም ነው ምንም ይኛል እንትን የሚል ነገር የለም እና ደግሞ በተጨማሪ ስለ ቢትኮይን ገለጻ እንዳደርግላችሁ የምትፈልጉት ነገር ካለ ወይም ደግሞ ወደ ቢትኮይን ቢዝነሱ ሙሉ በሙሉ የምትገቡ ከሆነ መግባት የምትፈልጉ ከሆነ ላይክ ተቀማጭ የሆነ ገንዘብ ያላችሁ ምንም ማታደርጉ ተቀምጡ ያለ ገንዘብ ካላችሁ ቢትኮይን ኢንቨስትመንት ላይ መግባት የምትፈልጉ ከሆነ የሆነ ያጣራሁት የቢዝነስ መንገድ አለ እሱን በሚቀጥለው ቪዲዮ ይችላችሁ እንደመጣ ኮሜንት ላይ የሆነ ነገር አስቀምጡልኝ ማለት ጥያቄያችሁን የምትፈልጉትን ነገር ስለዚህ አንድ ነገር ሳልነግራችሁ ማላልፈው ይሄ ክሪፕቶ ታብ እንትን ነው ማለት የጀመረ አካባቢ ኢንስታል አድርጋችሁት ወዲያው ነበር ማይኒንጉንም ይጀምራው አሁን ግን አንድ ቀን ግዴታ መስጠት አለባችሁ ላይክ ኢንስታል አድርጋችሁት አንድ ቀን ቆይቶ ነው የሚሰራላችሁ ማይኒንግም ይጀምራው መጠቀም ትጀምሩት ላይክ ዳይሬክት ኢንስታል አድርጋችሁት መጠቀም ትችላላችሁ ግን ይሄንን ማይኒንጉን መጀመር የምትችሉት ደግሞ አንድ ቀን ግዴታ ላይክ ተጠቃሚ መሆናችሁ ማረጋገጥ ይፈልጋል ስለዚህ አንድ ቀን ይፈጅባችኋል ስለዚህ ከአንድ ቀን በኋላ ቀጥታ ማይን ማድረግ ትችላላችሁ ለጓደኞቻችሁ ሰጀስት በማድረግ ሊንኩን በማጋራት የማይኒንግ ኔትወርካችሁን ማስፋት ትችላላችሁ አፊሊየት ፕሮግራምም አለው ከፈለጋችሁ እንደዛ መስራት ትችላላችሁ ብቻ ይሄንን ነገር ለእናንተ አቅርቤያለሁ በጣም ተጠቃሚ ነው ትሆናላችሁ ሌላው ለእናንተ ልተውና በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ